ሰላም ሰላም እንዴት ናችሁ? ዛሬ ደግሞ ሎጂክ ቻፕተር 1 ይዘንላችሁ መጥተናል ማለት ነው። ሎጂክ ቻፕተር 1 5 ለሰኖች አሉት። የመጀመሪያው ሚኒንግ ኤንድ ኔቸር ኦፍ ፊሎሶፊ፣ ሁለተኛው ቤዚክ ፊቸርስ ኦፍ ፊሎሶፊ፣ ሶስተኛው ሜታፊዚክስ ኤንድ ኤፒስቴሞሎጂ፣ አራተኛው አክሲዮሎጂ ኤንድ ሎጂክ፣ የመጨረሻው ኢምፖርታንስ ኦፍ ለርኒንግ ፊሎሶፊ ነው ማለት ነው። የመጀመሪያው ለሰን ላይ እንገባለን ማለት ነው። ሎጂክ ማለት ምን ማለት ነው ስለሚለው እንመለከታለን ማለት ነው። ሎጂክ ኢዝ ቦዝ አ ፊልድ ኦፍ ስታዲ ኤንድ አን ኢንስትሩመንት። as a field of study, it's a branch of philosophy that deals with arguments and principles of reasoning. የሚያጠነው ስለ አርጉመንቶች ስትራክቸር እና ስለ ፕሪንሲፕልስ ኦፍ ሪዝኒንግ ነው ማለት ነው። ነገር ግን እንደ ኢንስትሩመንት ደግሞ ሎጂክ will help us formulate rational argument and evaluate the soundness of other arguments. ለምሳሌ አሁን ዲቤት ላይ ብንሆን የእኛን አርጉመንት ዌል ፋውንድድ የሆነ ወይም ሎጂካል የሆነ አርጉመንት ፎርሙሌት ማድረግ ያስችላል እና ደግሞ የሌሎቹን አርጉመንት ደግሞ ኢቫሉዌት ማድረግ ቫሊድ ነው ወይ ሳውንድ ነው ወይ የሚለውን ነገር ማለት ነው። ለምሳሌ አንድ ሰው I know the medicine is effective because my friend said it's worked for him። ይሄ አርጉመንት ሳውንድ ሳይንቲፊካል ኤቪደንስ የለውም ማለት ነው፣ ወይም ሎጂካሊ አንሪዝኔብል ነው ማለት ነው። ምክንያቱም ጀስት ቢኮዝ የእሱ ጓደኛ ይሰራል ስላለ መድኃኒቱ ይሰራል ማለት አይደለም። ይህ አርጉመንት ምንድን ነው ማለት ነው? ዊክ አርጉመንት ነው ማለት ነው። ፊሎሶፊ ማለት ምን ማለት ነው ስለሚለው እንመለከታለን ማለት ነው። ሩት ወርዱን ስንመለከት ፊሎሶፊ ከግሪክ ወርድ ነው የመጣው፣ ፊሎ እና ሶፊያ ከሚል። ፊሎ ማለት ላቭ ማለት ነው፣ ሶፊያ ማለት ደግሞ ዊዝደም ማለት ነው። በአጠቃላይ ላቭ ኦፍ ዊዝደም ወይም ላቭ ፎር ዊዝደም ነው ማለት ነው። ፊሎሶፊ is the study of fundamental questions ወይም problems about existence, knowledge, truth, beauty, love, justice, validity, mind, language እና የመሳሰሉ ማለት ነው። ፊሎሶፈሮች እነዚህን ኩዌሽኖች ለመመለስ they use reasoning, critical thinking እና truth seeking። ለምሳሌ አሁን አንድ ኩዌስችን ለምሳሌ what is the meaning of life የሚል ኩዌስችን ሬይዝ ቢያደርግ እነዚህን ለመመለስ ፊሎሶፈሮች ምን ይጠቀማሉ ማለት ነው? ሪዝኒንግ፣ ክሪቲካል ቲንኪንግ እና ትሩዝ ሲኪንግ ሜቶዶችን ይጠቀማሉ ማለት ነው። አንድ ፊሎሶፈር ምን ሊል ይችላል? the meaning of life it's all about personal fulfillment እና happiness ነው ሊል ይችላል። ሌላ ፊሎሶፈር ደግሞ it's all about contributing to the society ወይም to the world ወይም having an impact on others ነው ሊል ይችላል። ሌላ ፊሎሶፈር ደግሞ the meaning of life subjective ነው፣ ያ ማለት ቫሪ ያደርጋል from individual to individual ሊል ይችላል። ዋናው ጎሉ ሪዝኔብል የሆነ አንሰር መመለስ ነው ማለት ነው ለእንደዚህ አይነት ኩዌስችኖች። philosophy deals primarily with universal issues rather than specific subject matters. discipline like chemistry, biology, geography ብንወስድ የራሳቸው ሰብጀክት ማተር አላቸው፣ ዲፋይን ለማድረግም ቀላል ናቸው ማለት ነው። ፊሎሶፊ ግን የራሱ ሰብጀክት ማተር የለውም፣ ዲል የሚያደርገው ከዩኒቨርሳል ኢሹዎች ጋር ነው ማለት ነው። ፊሎሶፈሮች ምን ሊጠይቁ ይችላሉ? ለምሳሌ what's the meaning of life, what's reality, what's value, what's beauty, what's the nature of reality, what's the relationship between mind and beauty። እነዚህ ኩዌሽኖች ሬሌቫንት ናቸው to all people worldwide ማለት ነው፣ regardless of their culture, background or beliefs ማለት ነው። ያ ማለት ግን ወይም ሳብጀክት ማተር የለውም ማለት ፊሎሶፊ ኢንኮምፕሬንሲብል ነው ወይም ለመረዳት አዳጋች ነው ማለት አይደለም። ፊሎሶፊን እና የእሱን ሳይለንት ፊቸር ወይም ኢምፖርታንት ፊቸሮችን አንደርስታንድ ለማድረግ we can reach የተለያዩ ሰዎች የተለያዩ ፊሎሶፈሮችን ፐርስፔክቲቭ ወይም ቶት አክቲቭሊ ኢንጌጅ ማድረግ፣ በተለያዩ ፊሎሶፊካል ኢንኩሪ ወይም ኩዌስችኖች ውስጥ ክሪቲካሊ ቲንክ ማድረግ እና የተለያዩ ዲስከሽኖች ውስጥ ደግሞ ኢንጌጅ በማድረግ ፊሎሶፊን አንደርስታንድ ማድረግ እንችላለን ማለት ነው። philosophy is not elusive or remote, it's relevant to various problems and can be understood by philosophizing. philosophy relevant ነው የተለያዩ ፕሮብለሞችን አድረስ ለማድረግ እና ደግሞ ፊሎሶፊን ቤተር አንደርስታንድ ለማድረግ ምን ማድረግ ነው? just do it ነው ማለት ነው። ያ ማለት ፊሎሶፋይዝ ማድረግ ነው ማለት ነው። ያ ማለት ምን ማለት ነው? የተለያዩ ኩዌስችኖችን አስክ ማድረግ፣ ክሪቲካሊ ቲንክ ማድረግ፣ የተለያዩ አርጉመንቶችን ኮንስትራክት ማድረግ እና በተለያዩ ዲያሎጎች ውስጥ ደግሞ ኢንጌጅ ማድረግ በማድረግ ፊሎሶፊን
ሞር ወይም ቤተር አንደርስታንድ ማድረግ እንችላለን ማለት ነው ፊሎሶፋይዝ በማድረግ። Philosophy seeks a wisdom that surpasses expertise or technical skills, focusing on critical habits, contrast truth seeking, and questioning the apparent. ያ ማለት ፊሎሶፈሮች ሲክ የሚያደርጉት ዊዝደም የአንድ ኤክስፐርቲስ ወይም የቴክኒካል ፕሮፌሽን ዊዝደም አይደለም። ዘይ ፎከስ ኦን ክሪቲካል ሃቢትስ። ያ ማለት ፊሎሶፈሮች ትሬንድ የሆኑ ቱ ቲንክ ክሪቲካሊ ነው አባውት ኤቭሪቲንግ ማለት ዘይ ኩዌስችን አሰምፕሽንስ ቢሊፍስ ኤንድ ኤቪደንስስ። ሶ የሁለተኛው ደግሞ ኮንቲኒየስ ትሩዝ ሲኪንግ ነው። ፊሎሶፈርስ are always seeking the truth። ያ ማለት በቃ they are not satisfied with simple answers ወይም easy solutions ማለት ነው። and questioning the obvious philosopher question the obvious or the apparent ወይም ግልጽ የሆነውን ነገር ይጠይቃሉ ማለት ነው። they believe that everything should be examined and questioned, even the most basic beliefs ማለት ነው። Philosophy involves creatively dealing with the world። ያ ማለት philosophy is not just about analyzing the world as it is, it's also about creatively imagining new possibilities። ወይም ፊሎሶፈሮች እኛን ኢንኮሬጅ ያደርጉናል to think outside the box እና ቻሌንጅ ስታተስ ኮን ቻሌንጅ ማድረግ ማለት ነው። and going beyond common understanding። so ፊሎሶፈሮች they are interested in deep questioning about life, even if they cannot definitively answer ባያደርጉትም they are deeply question about life ማለት ነው። and speculating on accepted belief። so philosophers they challenge us to think critically about our own beliefs and the beliefs of others እና they also encourage us to be open-minded። ያ ማለት explore new ideas, open to new possibilities ማለት ነው። raising the right question is an essential aspect of philosophy, leading to profound speculation and rigorous analysis. so philosophy it's not about providing the correct answer, but it's about asking the right question in the first place ማለት ነው። so ጥያቄዎች ለምሳሌ ፊሎሶፊካል ጥያቄዎች ለምሳሌ what is the meaning of life, what's the relationship between mind and body, what is the nature of reality ለሴንቸሪዎች ነበር እነዚህ ጥያቄዎች ይጠየቁ ነበር። ነገር ግን ኢዚ የሆነ አንሰር የለም። ነገር ግን in the process of asking and trying to answer this question will lead us to profound insights and deeper understanding of ourselves and the world around us ማለት ነው። philosophy is a rational and critical enterprise that formulates and answers fundamental questions through reason, analysis, comparison and evaluation። ያ ማለት question like what is the meaning of life የሚለውን ለመመለስ they use reason, analyze, compare እና evaluate ያደርጋሉ የተለያዩ ፐርስፔክቲቮችን እና ቲዮሪዎችን ማለት ነው። ፊሎሶፊ has both constructive side እና critical side። constructive side የምንለው formulating rational defensible answer። ያ ማለት ኮንስትራክት ያደርጋሉ ማለት ነው ራሽናል ዲፌንሲብል አንሰር ለፊሎሶፊ ኮሽኖች። እና ክሪቲካል ሳይዱ ደግሞ ኤግዛማይን ኤንድ ኢቫሉዌት ኤግዚስቲንግ አንሰር። ሶ ክሪቲካል ኤግዛማይን እና ኢቫሉዌት ያደርጋሉ ማለት ነው ኤግዚስቲንግ አንሰር ቱ ፋይንድ ፍሎው እና ኢንኮንሲስተንሲስ ማለት ነው። ሶ ለምሳሌ አሁን ኢን ዘ ፊልድ ኦፍ ኢቲክስ ብንመለከት ፊሎሶፈሮች ሞራል ቲዮሪ ኮንስትራክት ሊያደርጉ ይችላሉ ዛት ዲተርማይን ዘ ራይት እና ሮንግ አክሽን ማለት ነው። ግን ሳይሙልታኔስሊ ምን ያደርጋሉ ማለት ነው ክሪቲካል ኢቫሉዌት ያደርጋሉ ማለት ነው ቲዮሪያቸውን if there is any counter argument ወይም ተቃውሞ ካለና ኢምፕሊኬሽኑን ማለት ነው የቲዮሪያቸው ኢምፕሊኬሽን ይመለከታሉ ማለት ነው። ሶ ይሄ ምን ይጠቅማቸዋል ቲዮሪያቸውን ኦቨር ታይም ኢምፕሩቭ ለማድረግ እና ሪፋይን ለማድረግ ይጠቅማቸዋል ማለት ነው። philosophy is an activity that cannot be easily mastered or learned, and a philosopher's greatness lies in their ability to philosophize rather than their produced philosophy. So philosophy ongoing activity that requires continuous engagement, reflect ማድረግ እና open minded መሆን ወይም openness to new perspective ማለት ነው። እና አንድ ፊሎሶፈር ግሬት ፊሎሶፈር ነው የሚባለው የእሱ ability to philosophize ነው። ያ ማለት asking the right question, thinking clearly and critically, conceptualize ማድረግ analyze ማድረግ compare ማድረግ evaluate ማድረግ እና develop and defend their arguments in rational way ነው እንጂ ከዛ ፊሎሶፋይዝ ሲያደርጉ የወጣው ምን ያለ ማለት ፊሎሶፊ ወይም አይዲያ ወይም ቲዮሪ አይደለም ማለት ነው። የሁለተኛው ለሰን ላይ እንገባለን ማለት ነው ቤዚክ ፊቸርስ ኦፍ ፊሎሶፊ። የመጀመሪያው ኢንፎርማል ሴንስ ኦፍ ፊሎሶፊ ነው።
ያ ማለት ፐርሰናል ቪውስ ወይም ቢሊፍስ አባውት ላይፍ ኢን ዘ ዩኒቨርስ እና ኦፕን ሄልድ አን ክሪቲካሊ ወይም ዊዛውት ኤግዛሚኔሽን ወይም ክሪቲካል ኢቫሉዌሽን ማለት ነው። ይሄ ኦልሶ ኖን አስ ሃቪንግ ፊሎሶፊ እንለዋለን ማለት ነው። ለምሳሌ አንድ ሰው ማይ ፊሎሶፊ ኢዝ ቱ ሊቭ ዘ ላይፍ ቱ ዘ ፉለስት ወይም ቱ ሄልፕ አዘር ሊል ይችላል ዊዛውት ክሪቲካል ኢቫሉዌሽን ወይም ኤግዛሚኔሽን ማለት ነው። እና ይህንን ብሊፋቸውን ደግሞ አንክሪቲካሊ ሆልድ ያደርጉታል ማለት ነው። ያም ማለት ያለምንም ኤግዛሚኔሽን ማለት ነው። ለምሳሌ አሁን ዋት ዳዝ ኢት ሚን ቱ ሊቭ ዘ ላይፍ ቱ ዘ ፉለስት ዋት ካይንድ ኦፍ ኤክስፒሪየንስ አር ትሩሊ ፉልፊሊንግ ሚ የሚለውን እና ሌሎችም ጥያቄዎችን ሳይመልሱ አንክሪቲካሊ ሆልድ ያደርጉታል ማለት ነው ያን ቢሊፋቸውን። የሁለተኛው ፎርማል ሴንስ ኦፍ ፊሎሶፊ ነው። ኢንቮልቭስ ሪፍሌክቲንግ ኦን ኤንድ ክሪቲሳይዚንግ አወር ዲፕሊ ሄልድ ኮንሰፕሽንስ ኤንድ ቢሊፍስ። ሶ አንላይክ ኢንፎርማል ሴንስ ኦፍ ፊሎሶፊ እነዚህ ምን ያደርጋሉ ማለት ነው? ክሪቲካሊ ኤግዛማይን እና ኤቫሉዌት ያደርጋሉ ማለት ነው። ሶ ይሄኛው ደግሞ ዱዊንግ ኤ ፊሎሶፊ ይባላል። ነገር ግን ቱ ዱ ኤ ፊሎሶፊ ኢት ሪኳየርስ ክሪቲካሊ ቲንክ ማድረግ፣ ኦፕን ማይንድድ መሆን፣ ማስተሪንግ አርጉመንቴሽን ስኪልስ ያ ማለት አርጉመንቶችን ኮንስትራክት እና ኢቫሉዌት ማድረግ ማለት ነው። እና አናሊቲካል ቴክኒክ ሜቶዶችን መጠቀም ይኖርብናል ማለት ነው። ፊሎሶፋይዚንግ ኢንቮልቭስ ጀነራላይዚንግ ኤንድ ቴኪንግ ሰከንድ ሉክ አት ማቴሪያል ፕሬዘንትድ ባይ ኮመን ሰንስ። ኮመን ሰንስ ማለት ዋይድሊ አክሰፕትድ ቢሊፍ ወይም አሰምፕሽን ማለት ነው። ሶ ኮመን ሰንስ ኤግዛምፕል ብንመለከት ዘ ሰን ራይዝ ኢን ዘ ኢስት ኤንድ ሴትስ ኢን ዘ ዌስት ይባላል። ሶ ፊሎሶፊካል ጀነራላይዜሽን ደግሞ ብንወስድ ማንኛውም ኦብጀክት ዩኒቨርስ ላይ ያለ ኦብጀክት ሙቭ የሚያደርገው የላው ኦፍ ፊዚክስን ተከትሎ ነው የሚላለ። ሶ ፊሎሶፈሮች ኮመን ሰንስ ላይ ሰከንድ ሉክ ሲያደርጉ ሰን ራይዝ እና ሴት አታደርግም፣ ነገር ግን እርዝ በአክሲሷ ላይ ሮቴት ስታደርግ ሰንን ሙቭ የምታደርግ ያስመስላታል ይላሉ ማለት ነው። ሶ በዚህ መልኩ ኮመን ሰንስን ምን ያደርጋሉ ማለት ነው? ሰከንድ ሉክ ወይም ሪቼክ ያደርጋሉ ማለት ነው። ሶ ክሪቲካል ኢቫሉዌሽንስ የተለያዩ ፊሎሶፈሮች ክሪቲካል ኢቫሉዌት ሲያደርጉ የተለያየ ሊሆን ይችላል። ያም ያው የተለያየ ፐርስፔክቲቭ ስላላቸው፣ የተለያየ አሰምፕሽን፣ ኤክስፒሪየንስ፣ ካልቸራል ባክግራውንድ፣ ትሬኒንግ ስላላቸው እናም ደግሞ ቼንጂንግ ኦፍ ዘ ዩኒቨርስ ያም ማለት የኛ አንደርስታንዲንግ ኦፍ ዘ ወርልድ ኢቮልቭ እያደረገ ሲመጣ አንዳንድ ቢሊፎች ሪቫይዝ መደረግ ይኖርባቸዋል እና ደግሞ ኢንኮምፕሊት የሆነ ኤቪደንስ ወይም ኢንፎርሜሽን ሲኖር ምን ይኖራል ማለት ነው? የክሪቲካል ኢቫሉዌሽን ዲፈረንስ ይኖራል ማለት ነው አሞንግ የተለያዩ ፊሎሶፈሮች መካከል። ምንም እንኳን ዲስአግሪመንት ቢኖርም ፊሎሶፈርስ ኮንቲኒው ፕሮቢንግ፣ ኤግዛማይኒንግ፣ ኢቫሉዌቲንግ ማቴሪያል ቱ ስታብሊሽ ኮንሲስተንስ ፕሪንሲፕል ወይም ኢንጀነራል ፊሎሶፋይዝ ማድረጋቸውን እየቀጠሉ ይገኛል። የሶስተኛ ኮምፕሬሄንሲቭ ወርልድ ቪው ነው። ፊሎሶፊ ኢዝ ራሽናል አቴምፕት ቱ ቪው ዘ ወርልድ አዝ ኤ ሆል። It seeks to integrate conclusions from various sciences and human experiences into consistent worldview. So those include integrating knowledge from religious, historic, and scientific inquiries. So ይህንን ኖሌጅ ሲንተሳይዝ በማድረግ ይህን ዳይቨርስ የሆነ ኖሌጅ ማለት ነው። ሶ ፊሎሶፈሮች ኤም ቱ ዴቨሎፕ ኮረንት ኤንድ ሚኒንግፉል ወርልድ ቪው that can guide our understanding of ourselves, our place in the universe, in the nature of reality. So እንዳጠቃላይ ያለን ያለው ነገር ፊሎሶፊ ከተለያዩ ትምህርቶች፣ የትምህርት ዘርፎች እና አመለካከቶች እውቀቶችን በመሰብሰብ እና በማቀናጀት ስለ ዓለም ጠቅለል ያለ ግንዛቤ ለመስጠት ይሞክራል እያለ ነው። and it aims to provide a broader perspective beyond specialized discipline. so ለምሳሌ የአርስቶትልን ወርልድ ቪው ብንመለከት it encompass the element of physics, metaphysics, ethics እና politics. so his work ፕሮቫይድ ያደርጋል ማለት ነው comprehensive framework for understanding the world. የአራተኛው ሎጂካል አናላይሲስ ኤንድ ክላሪፊኬሽን ነው። so philosophy involves analyzing language and clarifying the meaning of words and concepts. so some philosophers view this as a primary function of philosophy, serving the science and aiding in language clarification ማለት ነው። so ፊሎሶፈሮች ለምሳሌ ፍሪደም የሚለውን ወርድ ወስደው የእሱ ሚኒንግ አይደንቲፋይ ለማድረግ እና ወይም ክላሪፋይ ለማድረግ እና ደግሞ ኤኒ ኢንኮንሲስተንሲ ወይም ኮንትራዲክሽን ካለ አይደንቲፋይ ለማድረግ ያን ኮንሰፕት ምን ያደርጉታል ማለት ነው? ኤግዛማይን ያደርጋሉ ማለት ነው። የሱ ኢንተርፕሪቴሽን፣ ኢምፕሊኬሽኑን እና ዘ ላንጉጅ ዩዝድ ቱ ዲስክራይብ ኢት ማለት ነው።
ሶ ይህ ፐርስፔክቲቭ ሰፖርት ጌን ያደረገው በሃያኛው ሴንቸሪ ነው። ነገር ግን ኖሌጅን ኦብዘርቨብል ፋክት ላይ ብቻ ሊሚት ያደርጉን ነበር ማለት ነው። ኦብዘርቨብል ፋክት ማለት ሜዥረብል የሆኑ ኮንሰፕቶች ላይ ማለት ነው። ለምሳሌ ቢሄቪየር ላይ ማለት ነው፣ እንደ ቢሄቪየር። ነገር ግን ሁሉም ሊንጉስቲክ አናላይስቶች ኖሌጅን እንደዚህ ናሮሊ ዲፋይን አያደርጉትም። ምክንያቱም አንኦብዘርቨብል ፋክቶች ስላሉ ማለት ነው። ወይ ለምሳሌ አብስትራክት ኮንሰፕት የምንላቸው ላይክ ኤቲካል ተርምስ ወይም ደግሞ ለምሳሌ አሁን ከኮንቴክስቱ ወጣ ስንል ኢሞሽን ማለት ነው። የመጨረሻው ፔሮኒያል ፕሮብለምስ ነው። ሶ ፊሎሶፊ አድረስ ዲፕ ኤንድ ኢንዱሪንግ ኩዌስችንስ ዛት ኢንተረስት ፒፕል። ሶ ፔሮኒያል ፕሮብለም የምንላቸው በቀላሉ የማይመለሱ ጥያቄዎች ማለት ነው። ለሴንቸሪ የቆዩ ላይክ ዋትስ ዘ ሚኒንግ ኦፍ ላይፍ የመሳሰሉ ጥያቄዎች ማለት ነው። ሶ እነዚህ ፊሎሶፊካል ኩዌስችኖች ፕሮብ ፋውንዳሜንታል አስፔክትስ ኦፍ ሂማን ኤግዚስተንስ እና እነዚህ ፊሎሶፊካል ኩዌስችኖች ደግሞ ኢንክሉድ አባውት ዘ truth, morality, life's purpose, the nature of the universe, control over one's life, justice, beauty እና የመሳሰሉ ማለት ነው። የተለያዩ ፊሎሶፈሮች ለእነዚህ መልስ ለመመለስ በሚጥሩበት ጊዜ የተለያዩ ቲዎሪዎች እና ሲስተም ኦፍ ቶቶች ዴቨሎፕ ያደርጋሉ ማለት ነው። and philosophy is shaped by the ideas passed down through societal traditions ወይም cultural traditions and it continues to influence us often unconsciously ማለት ነው። የሶስተኛው ለሰን ላይ እንገባለን ማለት ነው። ሜታፊዚክስ ኤንድ ኤፒስቴሞሎጂ። ሜታፊዚክስ ከሁለት የግሪክ ቃላቶች ነው የመጣው፣ ሜታ እና ፊዚካ ከሚል። ሜታ ማለት ቢዮንድ አፖን ወይም አፍተር ሲሆን ፊዚካ ማለት ደግሞ ፊዚክስ ማለት ነው። በአጠቃላይ የሚመጥነው ቢዮንድ ፊዚክስ ወይም ቲንግስ አፍተር ፊዚክስ ነው ማለት ነው። ወይም ሳይንሱ ያልደረሰባቸውን ነገሮች ወይም ጥያቄዎችን የሚዳስሰው ማለት ነው። ሜታፊዚክስ ኢዝ ዘ ስተዲ ኦፍ ሪያሊቲ ወይም ዋት ኢዝ ሪል ኤንድ ኤግዚስተንስ ወይም ዋት ኤግዚስት ስለሚለው ነገር ነው የሚያጠነው ማለት ነው። በጣም ብዙ ነገሮችን ይዳስሳል። ለምሳሌ ሪያሊቲ፣ ጋድ፣ ፍሪደም፣ ሶል ወይም ኢሞርታሊቲ፣ ማይንድ ቦዲ ፕሮብለም፣ ካዝ ኤንድ ኢፌክት እና ሌሎችም ማለት ነው። የሜታፊዚክስ ጥያቄዎችን ብንመለከት ለምሳሌ ዋትስ ሪያሊቲ፣ ዳዝ ጋድ ኤግዚስት፣ ኢፍ ሶ ሃው ካን ዊ ፕሩቭ ኢት፣ are human actions are free or predetermined by supernatural force, what's the meaning of life, what's time, is time travel possible, what's the meaning of death እና የመሳሰሉት የሜታፊዚክስ ጥያቄዎች ናቸው ማለት ነው። የሜታፊዚክስ ኩዌስችኖች በአራት ይከፈላሉ። የመጀመሪያው ኮስሞሎጂ ነው። ኤክስፕሎር ዘ ኦሪጂን ኔቸር ኤንድ ፐርፐዝ ኦፍ ዘ ዩኒቨርስ። ኩዌስችንስ ላይክ ዋት ኮዝድ ዘ ቢግ ባንግ፣ ዋትስ ዘ ፐርፐዝ ኦፍ ዩኒቨርስ እና የመሳሰሉ ማለት ነው። የሁለተኛው ቲዎሎጂ ነው። ዲልስ ዊዝ ዘ ኮንሰፕሽን of God and examines the attributes of God and the existence of evil. Questions like does God exist, does evil exist, what are the attributes of God እና የመሳሰሉ ማለት ነው። አንትሮፖሎጂ studies human beings, their mind body relationship, moral status, free will and the concept of soul. Questions like what is the relationship between mind and body, do human possess free will እና የመሳሰሉ ማለት ነው። Ontology focus on the nature of existence, whether it's material or spiritual, orderly or changeable, and its relationship with humanity. Questions like what is the nature of existence, is existence material or spiritual እና የመሳሰሉት ማለት ነው። ኤፒስቴሞሎጂ ኤፒስቴሞሎጂ ከሁለት ግሪክ ቃሎች ነው የመጣው። አሁንም ኤፒስቴሜ እና ሎጎስ ከሚል ማለት ነው። ኤፒስቴሜ ማለት ኖሌጅ ነው። ሎጎስ ደግሞ እንደምናውቀው ስተዲ ነው። ስለ ኖሌጅ የሚያጠና ነው ማለት ነው። ወይም ኢትስ ዘ ቲዮሪ ኦፍ ኖሌጅ። ኤፒስቴሞሎጂ is the study of knowledge, its sources and its validity. It deals with concepts such as knowledge, opinion, truth, falsity, reason, experience and faith, and it seeks to answer the basic questions like what is true and how do we know. እና የኪ የሚባሉት የኤፒስቴሞሎጂ ኩዌስችኖች ላይክ what is knowledge, what does it mean to know, what's the source of knowledge, is knowledge subjective or objective እና የመሳሰሉ ማለት ነው። ፐርስፔክቲቭስ ኦን ሶርስ ኦፍ ኖሌጅ እንመለከታለን። የመጀመሪያው ስኬፕቲሲዝም ነው። ዳውትፉል ኦፍ አቴኔብል ኖሌጅ። እነዚህ ብለው የሚያስቡት ሰው ሪላያብል የሆነ ኖሌጅ አኩዌር ማድረግ አይችልም ብለው ነው የሚያስቡት። የሁለተኛው አግኖስቲሲዝም ነው። አንሰርቴኒቲ አባውት ጋድስ ኤግዚስተንስ። እነዚህ ብለው የሚያስቡት የጋድን ኤግዚስተንስ ፕሩቭ ወይም ዲስፕሩቭ ለማድረግ አይቻልም ብለው ነው የሚያስቡት።
የሶስተኛው ኢምፒሪሲዝም ነው። እነዚህ ብለው የሚያስቡት ኖሌጅ ጌን የሚደረገው ስሮ ሴንስ እና ኤክስፒሪየንስ ነው ብለው ነው የሚያስቡት። የአራተኛው ራሽናሊዝም ነው። እነዚህ ብለው የሚያስቡት ኖሌጅ ጌን የሚደረገው ስሮ ሪዝን እና ሎጂክ ነው ብለው ነው የሚያስቡት። የአምስተኛው ኢንቱዊሽን ነው። እነዚህ ኖሌጅ ጌን የሚደረገው ስሮ ዳይሬክት አፕሬንሽን ወይም ገት ፊሊንግ ወይም አንሪዝኔብል ማለት ነው። አንሪዝኔብል የሆነ ኖሌጅ ማለት ነው። ሬቪሌሽን ኖሌጅ ኢዝ ጌይንድ በሱፐርናቹራል ኮሚኒኬሽን ይገኛል ብለው የሚያስቡ ደግሞ ምን ይባላሉ? ሬቪሌሽን ይባላሉ። አውቶሪቲ ደግሞ ኖሌጅ ጌን የሚደረገው ስሮ ኤክስፐርትስ ወይም ትራዲሽን ነው ብለው ነው የሚያስቡት። የአራተኛው ለሰን ላይ እንገባለን ማለት ነው። አግዚዮሎጂ ኤንድ ሎጂክ። አግዚዮሎጂ ከሁለት ግሪክ ቃሎች ነው የመጣው፣ አግዚዮስ እና ሎጎስ ከሚል። አግዚዮስ ማለት ቫሊዩ ወይም ወርዝ ሲሆን ሎጎስ ደግሞ እንደምናውቀው ስተዲ ነው። በአጠቃላይ አግዚዮሎጂ ማለት ስለ ቫሊዩ የሚያጠና ማለት ነው። ወይም ቫሊዩ ማለት ደግሞ ወርዝ ማለት ነው። ቫሊዩ ኦፍ ሳምቲንግ ስንል ዘ ወርዝ ኦፍ ሳምቲንግ ማለታችን ነው። ኢት አስክስ ፊሎሶፊካል ኩዌስችን አባውት ቫሊዩ፣ የቫሊዩ ኦሪጂን፣ ጀስቲፊኬሽን ኤንድ የቫሊዩ ሪሌሽንሽፕ ዊዝ ኖሌጅ ማለት ነው። አግዚዮሎጂ ኢቲክስ፣ አስቴቲክስ፣ ሶሻል ወይም ፖለቲካል ፊሎሶፊን ይይዛል። የመጀመሪያው ኤቲክስ ነው ወይም ሞራል ፊሎሶፊ ይባላል። ኤቲክስ ኤክስፕሎርስ ሞራል ፕሪንሲፕልስ ቫሊዩስ ኤንድ ሩልስ ዳት ዲተርማይን ጉድ ኦር ባድ ራይት ኦር ሮንግ አክሽን። ኤቲክስ አሁን 3 ብራንቾች አሉት። ሜታ ኤቲክስ የሚባል ዲስ ዋን አናላይዝ ዘ ሚኒንግ ኦፍ ኤቲካል ተርምስ ዘይ አስክ ኩዌስችንስ ላይክ ዋት ኢዝ ዘ ሚኒንግ ኦፍ ሞራል ተርምስ ሰች አስ ጉድ ኦር ባድ እና የመሳሰሉ ማለት ነው። የሁለተኛው ደግሞ ኖርማቲቭ ኤቲክስ ነው። ፎከስ ኦን ዲተርማይኒንግ ሞራል ስታንዳርድ ዘይ አስክ ኩዌስችንስ ላይክ ዋት ኢዝ ዘ ራይት ቲንግ ቱ ዱ እና የመሳሰሉት ማለት ነው። አፕላይድ ኤቲክስ እነዚህ አፕላይ ነው የሚያደርጉት የጀነራል ኤቲካል ፕሪንሲፕሎችን ቱ ስፔሲፊክ ሞራል ኢሹስ ማለት ነው። የሁለተኛው አስቴቲክስ ነው ወይም ቲዮሪ ኦፍ ቢዩቲ ማለት ነው። አስቴቲክስ ስተዲስ ቫሊ ኦፍ አርቲስቲክ ኤንድ aesthetic experiences including beauty, art, enjoyment and perception. It raises question about the nature of the art. What is the nature of the art? What is the connection between art and beauty? And the objective or subjective nature of beauty ማለት ነው። aesthetics also explore artistic creativity, the value of art and potential moral consideration in art ማለት ነው። አስቴቲክ ኩዌስችኖችን ስንመለከት ለምሳሌ ዋት ኢዝ ዘ ኔቸር ኦፍ ቢዩቲ፣ ዋት ኢዝ ዘ ሪሌሽንሺፕ ቢትዊን አርት ኤንድ ቢዩቲ፣ ዋት ኢዝ ዘ ቫሊዩ ኦፍ አርት። የመጨረሻው ሶሻል ወይም ፖለቲካል ፊሎሶፊ ነው። ሶሻል ወይም ፖለቲካል ፊሎሶፊ ዘ ብራንች ኦፍ ፊሎሶፊ ዛት ዲልስ ዊዝ ዘ ኔቸር ኦፍ ሶሳይቲ፣ ዘ ገቨርንመንት ኤንድ ዘ ኢንዲቪዥዋል ማለት ነው። ሶሻል ወይም ፖለቲካል ፊሎሶፊ ኩዌስችኖችን ስንመለከት ላይክ ኩዌስችንስ what form of government is the best, what is the purpose of government, what is the society, what is justice or injustice ማለት ነው። logic is a study ወይም theory of principles of right reasoning. It involves formulating ወይም constructing the right principles of reasoning and evaluating the validity and the soundness of arguments ማለት ነው። የሎጂክ ኩዌስችኖችን ስንመለከት ለምሳሌ what is an argument, what does it mean to argue, what's fallacy, what makes an argument fallacious እና የመሳሰሉ ማለት ነው። የመጨረሻው ለሰን ላይ እንገባለን ማለት ነው። ኢምፖርታንስ ኦፍ ለርኒንግ ፊሎሶፊ። የመጀመሪያ ኢምፖርታንስ የራሳችንን ክሪቲካል ቲንኪንግ እና ሪዝኒንግ ስኪላችንን ዴቨሎፕ እንድናደርግ ያደርገናል። አወር አንደርስታንዲንግ ኦፍ ወርልድ እና አወር ሰልፍ ደግሞ ኢንሃንስ እንድናደርግ ይረዳናል። ኤንድ ኢት ኢንኮሬጅስ ሰልፍ ሪፍሌክሽን ኤንድ ፐርሰናል ግሮዝ። ፊሎሶፊ ፕሮሞትስ ዘ አይዲያ ኦፍ ሰልፍ አክቹዋላይዜሽን። ያ ማለት ኢንዲቪጁዋሎችን ኢንኮሬጅ ያደርጋል ማለት ነው ትሩ ዘር ፉል ፖቴንሻል። ኤንድ ፊሎሶፊ ሄልፕስ ኢን ዲሊንግ ዊዝ አንሰርቴኒቲ ኦፍ ሊቪንግ። ላይፍ ፉል ዊዝ አንሰርቴኒቲ። በዚህ ኮምፕሌክስ በሆነ ላይፍ ውስጥ ናቪጌት እንድናደርግ የእኛን ክሪቲካል ቲንኪንግ ስኪላችንን ዴቨሎፕ በማድረግ ናቪጌት እንድናደርግ፣ ለምሳሌ አሁን በላይፍ ውስጥ ሚኒንግ እንድናገኝ፣ ኢንፎርምድ የሆነ ዲሲሽን ዲሳይድ እንድናደርግ ይረዳናል ማለት ነው። ኤንድ ኢት ፕሮቫይድስ ኤ ፍሬምወርክ ፎር ኤግዛሚኒንግ ኤንድ ኢቫሉዌቲንግ ቢሊፍስ ኤንድ ቫሊዩስ። የእኛን የራሳችንን ቢሊፍ ሊሆን ይችላል፣ የሌሎችን ፊሎሶፈሮች
ወይም ሰዎች ቢሊፍ ሊሆን ይችላል ክሪቲካሊ ኤግዛማይን እና ኢቫሉዌት እንድናደርግ ይረዳናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ከዚህ ቪዲዮ ቫልዩ አግኝቻለሁ ብላችሁ የምታስቡና ወደፊት የምንለቃቸው ተመሳሳይ ቪዲዮዎች እንዲደርሳችሁ የምትፈልጉ ከሆነ ሰብስክራይብ ማድረጋችሁ እንዳትዘነጉ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ